بسم الله وولد ومنفس قدوس أحد واملاك آمين. بصو أمن بيتروس يا قدوس سينودوس وانا صحافي إنا بسمين أمريكا يا نيويورك إنا كبابيوا ليك باباس بصو أنا أبو ليك أنا باباسات የተከበራችሁ ሊቃውንተ ቤተ ክርስቲያን ካህናት ዲያቆናት የሰንበት ትምህርት ቤት መዘምራን እንደዚሁም በክርስቶስ ክርስቲያን የተባላችሁ ምእመናንና ምእመናት በሙሉ እንኳን ለዛሬው ቀን ለታላቁ በዓል ሊቀ መላእክቱ የመላእክ በስርዓቱ የቅዱስ ገብርኤል ባህረ ንግስ በሰላም አደረሰን አደረሳችሁ። እግዚአብሔር አምላክ በዚች ባብረ ፍረቱ ሰብስቦ እግዚአብሔርን እንድናመልክ የቅዱስ ገብርኤልንም ውለታ እንድናስታውስ እንደዚሁም ከአምላካችን ጋር በጸሎት ለመገናኘት ስራ በቃን እግዚአብሔር አምላካችን የተመሰገነ ይሁን። አሜን። እግዚኦ አምላክነ ሰላም አበነ እስመ ኩሎ ወሐውከነ እግዚአብሔር አምላክ ሆይ ሰላምህን ስጣት። ሁሉን ነገር ሰጥተህናል። ያጣነው ነገር አልነበረም። ያጣነው ሰላም ነው። እንግዲህ አባቶች ተናገሩት አባቶች በሰፊው ተናገረውታል አስተምረውበታል። ሰላም ከሌለ ምንም ነገር የለም። ምንም ነገር ምንም መንቀሳቀሻ የለም። ሰላም ከሁሉ በላይ ናት። ሰላም በቀላሉ ካመለጠች ቶሎ የማትገኝ ናት። አሁን ሰማይ ተሰቅላለች። ሰላም የሁላችን ሕይወት ናት። ሰላም ሁሉም በሰላም በፍቅር እንዲኖር ከፈለገ ሰላምን ማግኘት አለበት። ይህን ደግሞ ሁሉንም ነገር እኛ ነን የምናደርገው። ሰላምንም የምንመሰርታት እኛ፣ የምናባርራትም እኛ። በጣም ይሄ በእውነቱ የሚያሳዝን ነው። መድኃኒታችንን የምንጠላ መድኃኒታችንን የማናውቅ ጎትተን አምጥተን ሰላምን እንድትሰቀል አደረግናት። ወደ ሰማይ ወደማንደርስባት ርቃለች። በጣም ርቃለች። ይሄ እንግዲህ ምን ይባላል? ጦር አውርድ ብለን በገዛ ራሳችን ባመጣ ነው። ይኸው እንደዚህ አይነቱ መለያየት፣ መከፋፈል፣ መሰደድ፣ መራብ፣ መጠማት፣ መታረዝ፣ መሞት
ሞቶ እንኳ ሞቶ ላለ መቃብር ማጣት መቃብር እስከ ማጣት ደርሰናል። በሁሉም ነገር ተጎድተናል እኮ። የቀረን ነገር አለ? ምንም ነገር የለም። እና እግዚአብሔር አምላክነ ሰላም ሀበነ ነቢዩ ነቢየ እግዚአብሔር ዳዊት ነው የተናገረው ይሄ ነገር። እና ሁላችንም ሰላም ሀበነ ሰላምን ስጠን ብለን መለመን አለብን ነው። እግዚአብሔር አምላክ መሐሪ ነው፣ ይቅር ባይ ነው። እስራኤል ይክዱት ነበር፣ ሲለምኑት ደግሞ ይመለስ ነበር፣ ይቅር ይላቸው ነበር። ከግብፅ ከስደት ሲወጡ ራሱ በመንገድ ላይ ሲክዱት፣ እንደገና ደግሞ እግዚአብሔር አምላክ ርኅሩኅ ነው፣ ኧረ እባክህ አታጥፋን በከንቱ ብለው ሲለምኑት እንደገና ይመለስ ነበረ። ሕዝቡን ያድናል፣ ይጠብቃል። እግዚአብሔር ከለመነው ወይም ደግሞ ከኃጢአት ወደ ጽድቅ ከተመለስን ይመለሳል። እኛው ራሳችን በራሳችን በምናመጣው ጉድ ይኸው እንደዚሁ ሆነናል። እንግዲህ እዚህ ተሰብስበን ያለነው አሁን በመልአኩ በቅዱስ ገብርኤል በዓለ ንግሥ አማካይነት እግዚአብሔርን ልናመልክ ነው። እዚህ ቁመን ያለነው በአውደ ምሕረቱ በቅዱስ ገብርኤል አብደ ምሕረት ቁመን የምንገኘው ከእግዚአብሔር ጋር ለመገናኘት በጸሎት በምህላ ይቅርታ በመጠየቅ ነው። ሁላችንም ለመሆን ይቅርታ ጠይቀናል፣ እንጠይቃለን። ይቅርታ ጠይቀናል። ጥፋታችንን አምነናል፣ ጥፋታችንን አምነናል፣ ስህተታችንን አምነናል። አዎ ስህተታችንን አምነን እግዚአብሔርን ይቅርታ መጠየቅ አለብን። አዎ ሀገራችን እንድትድን ከፈለግ ሀገራችን እንድትድን ወደ ጥንተ ፍቅራችን፣ ወደ ጥንተ ሰላማችን፣ ወደ ጥንተ አንድነታችን እንድንመለስ እኛ መመለስ አለብን። መጀመሪያ ሕሊናችን መመለስ አለበት። አዎ እና እግዚአብሔር አምላክ ይህን ሁሉ ያመጣህብን ምን ያህል ብንበድል ነው? ምን ያህል ብናጠፋ ነው? መቼም ሰው ደካማ ነው፣ ሲፈጠር ደካማ ነው። ሰው ይሳሳታል፣ ሰው ይበድላል። ነገር ግን ይህን ያህል በኢትዮጵያ ምድር ላይ ይህን ያህል መከራ ቅድም ሲጠቀስ ኑሯል። ይህን ሁሉ ጸሎት፣ ይህን ሁሉ ልመና፣ ይህን ሁሉ መጠን የሌለው ጸሎታችን ሊቃውንተ ቤተ ክርስቲያን ቅድም እንደተነገረው ከትናንት ጀምሮ እስካሁን ሁሉ ቃለ እግዚአብሔር ሲፈስ እንደ ጎርፍ ሲፈስ አደረ፣ እንደ ጎርፍ። ታዲያ ምንድን ነው እኮ የምናደርገው ከዚህ በላይ? ጸሎቱ ይጸልያል፣ የኢትዮጵያ ሕዝብ ያለቅሳል፣ የኢትዮጵያ ሕዝብ ይለምናል፣ ይማጸናል። ከዚህ በላይ ምንድን ነው የምናደርገው? ሕሊናችን ምናልባት አልተመለሰም። ይሄ ነው ሕሊናችን አልተመለሰም ማለት ነው። አለበለዚያ እግዚአብሔር ፊቱን እንዲመልስልን ሁላችንም ከህሊና ከልብ የመነጨ መሆን አለበት። የእኛ ጸሎት የእኛ አምልኮ ከህሊና ከውስጥ የወጣ መሆን አለበት። ከአንገት በላይ መሆን የለበትም። እግዚአብሔር ሩህ ነው፣ ለፍጡሩ ይራራል። እኛ እግዚአብሔር አምጥቶ ፈጠረን፣ ራሱ ወዶ ፈጠረን እንጂ ፍጠረን ብለንም አልጠየቅን አልነበርንማ። ካለመኖር ወደ መኖር
ይህን ዓለም ያመጣ ራሱ ነው እና ይህችን ምድር ከፈጠረ በኋላ እኛን ፈጠረ በሰላም ኑሩበት ተፋቀሩ በበይናቲክሙ ተፋቀሩ እርስ በርሳችሁ ተዋደዱ በሰላም ኑሩ ብሎ አዘዘ ትእዛዙን አፈረስን ትእዛዙን አፈረስን በሰላም ምኖር አቃተን አገሩ ሰፊ አገሩ ለም ተወዳጅ የሆነ አገር ሁሉ ነገር ያለበት ስመ ኩሉ ሀብከን ነው ሁሉ ነገር እኮ ሰጥቶን ነበረ የቀረ ነገር እኮ አልነበረም ምንድነው ያጣነው ምንድነው ያጣነው ሰው ሰውን ሲገል ሲያጠፋ የሰውን ህይወት ያለ ምክንያት የሰው ህይወት እንዴት ይጠፋል ምክንያት የሌለው እንዴት ሰውን ያጠፋል ባራ ስላሴ እንደሱ የተፈጠረውን ሰው ያልሰራውን ህንጻ የሚያፈርስ ሰው ምን ማለት ነው እኮ እንዴ እትክትል ነፍሰኮ ተዛዘ እግዚአብሔር አብርሰና ተዛዘ እግዚአብሔር እኮ ፈርሷል እትክትል ካሰርቱ ቃላት አንዱ እትክትል ነው አፍርሰነዋል ህገ እግዚአብሔርን ካፈረስን ደግሞ እኛ እንጠፋለን እንጂ አንድንም የእግዚአብሔር ህግ ነው ሰውን መግደል የለበትም ሰውን ማጥፋት የለበትም ያለ ምክንያት መቼ ሰው ባይድ ወራሪ ሲመጣ ሀገሩን ለማዳን ለመከላከል መቼ ግዴታ ይሆነ ለመከላከል እስከ መሞት ድረስ ለሀገሩ ይሞታል ሰው ሀገሩን ነገር ግን ያለ ምንም ምክንያት ባራ ስላሴ የተፈጠረውን ሰው እንደሱ አይነት የሆነውን ሰው ማጥፋት ማለት ይኸው እያገኘነው ነው ያለ ነው እየደረሰብን ነው ያለ ነው የእጃችን እና እግዚአብሔር አምላክ እንዲያው በዛሬው ቀን በዚሁ በቅዱስ ገብርኤል አማካይነት በዚህ አውደ ምሕረት የተሰበሰብነው ሁላችንም እያንዳንዳችን ወደ እግዚአብሔር ከህሊና ከጮኸን ጸሎታችን ቅድመ እግዚአብሔር ይደርሳል እዚህ ያለነው ብዙ ሰው ነው ያለው እዚህ ቅዱስ ገብርኤል ግቢ ውስጥ ብዙ ሰዎች ነው ያለነው እኛ እግዚአብሔር ሀዋሃለው ክልኤቱ ወሰለስቱ ጉባኤ በስሜ እየሄዱ ምስል የሆኑ ነው ያለ ሁለት ሶስት ሰዎች ባሉበት እኔ ከነሱ ጋር እኖራለሁ ያለ ስንኳ ይህናል ስፍር ቁጥር የሌለው ሰው ቀርቶ እና እኛ ወደ እግዚአብሔር እንመለስ ወደ እግዚአብሔር እንመለስ እግዚአብሔርን እንለምን እንማጸን ሀገራችንን እናድን እግዚአብሔር አምላክ በሊቀ መላእክቱ በቅዱስ ገብርኤል አማካይነት በዚች መደብ በዚች አውደ ምሕረት ተገኝተናልና እዚህ ለተገኘነው ሰዎች ሲል ምሕረቱን ያውርድልን ይቅርታውን ያድርግልን ጸሎታችንን ይቀበል ልመናችንን ይቀበል እግዚአብሔር አምላክ በረድኤቱ ይጠብቀን በዓላችንን የተባረከ የተቀደሰ በዓል ያድርግልን ሰላሙን አንዱነቱን ፍቅሩን ይስጠን ያጣነው ሰላም ከሌለ ደግሞ ሁሉም ነገር የለም አየነው እኮ ሰላም ከሌለ ምንም ነገር እንደሌለ አየነው ባለጸግነቱን አይጠቀም ደሃ ደግሞ ውሃ ጠጥቶ ማደር አይችል ውሃውን ነገር እኮ እስከ መከልከል እኮ ነው ያለው ሰው ጨካኝ ነው በጣም ውሃ መከልከል ኤሌክትሪክ መከልከል መብራት መከልከል መንገድ መዝጋት ቃል እንዳንናገር እንዳናለቅስ እንኳን ልቅሶ እንኳን እንዳናለቅስ እኮ ተከልክለናል እኮ
እና ይሄ ሁሉ ኃጢያት እንግዲህ ራሳችን የጉትተን ያመጣነው ነው ማንንም አላመጣብንም ስለዚህ እኛ ራሳችን ጥፋታችንን አምነን ወደ እግዚአብሔር እንጸልይ ለሚመጣ ዓመት በሰላም ያድርሰን የቅዱስ ገብርኤል በረከት ረድኤት ይደርብን ወደ አምላኩ ወደ እግዚአብሔር ይጸልይ ቅዱስ ገብርኤል እግዚአብሔር አምላካችን በመረቱ ይቅርስ ይበለን ሰላም ያወቀን ያውለን አሁን ዘበሰማያት Thank you.